እንዴት አመሻችሁ? እንኳን ለ2015 ዓመተ ምህረት አደረሳችሁ። እዚህ መድረክ ላይ ስገኝ የመጀመሪያ ጊዜ ነው። ትንሽ ከበድ ይላል። ትልልቅ ሰዎች አሉ። እኔ እዛ ጋ ቁጭ ብዬ ቅድም ታሪክ ስማር ነበርና እነሱ ቢያወሩ እኔ እዚህ ጋ ቆሜ ከማወራ ሁሉ እያልኩ ነበር። ይከብዳል። ቢሆንም ያለውን የሰጠ ንፉግ አይባልምና ያለችኝን ሀሳብ አንድ 15 ደቂቃ አካፍያችሁ ወደ ቦታዬ እመለሳለሁ። ስለጋበዛችሁኝ በቅድሚያ አመሰግናለሁ። ብዙ ጊዜ የሬኔሳንስ ጽሁፎችን ማንበብ ወዳለሁ። የአውሮፓ ሬኔሳንስ ዘመን ማለት ነው። ከ13ኛው እስከ 16 17ኛው መቶ ክፍለ ዘመን ድረስ ያለውን አውሮፓ ውስጥ እንዴት ነው ክፉ ዘመኖቻቸውን ያለፉት፣ ወደ መሻሻል መንገድ የመጡት ብዬ በጥቅሉ ብዙ ስብስብ ነገሮች ቢኖሩትም የገባኝን ያህል መጠን ለማየትና ለማስረዳት ሞክራለሁ። ደስ ይለኛል በጣም እዛ አካባቢ ላይ የተከሰቱት ታሪኮችን ማንበብ። ስለ ሁለት ነገሮች፣ አንደኛ እኛን የሚመለከቱ ብዙ ታሪኮች ውስጡ አሉ። ኢትዮጵያ መነቃቂያቸው ነበረች። ብዙ ስልጣኔዎችን አጥንተዋል አውሮፓውያን፣ ግን እንደ ኢትዮጵያ የሚመስጣቸው አልነበረም። ለዛ ይመስለኛል ሸፈን እያረጉ የሚጽፉት። በጣም አንድን ሰው አንዳንድ ጊዜ ወጣቶች ለምሳሌ ፍቅር ይዟቸው እንዴት ነው በጣም የሚወዳት ልጅ ስታልፍ አይኑን ወደዛ ሊያረግ ይችላል አይደል? በጣም ኦብሰስድ ነው፣ ግን ዲቴይሏን ያውቃል ስለዛች ወጣትና ስለ ኢትዮጵያም በዛ ደረጃ ነበረ የሚያጠኑት። ለምን እንግዲህ ያዩት የነበረው እንደው የተለየ ፎቅ እኮ ወይንም ባቡር መስመር ምናምን አይተው እኮ አይደለም። ስብና ነው ያዩት፣ ሌላ ነገር አይደለም። ደስ የሚል ስብና፣ ፍቅር፣ የዋህነት፣ ደግነት። ሰው እንደዚህ ደግ መሆን ይችላል እንዴ እስኪሉ ድረስ ለነሱም የማይነፍጉት አይነት ፍቅር ማለት ነው። በጣም ከአንጀት የወጣ የሰው ልጅ ፍቅር እና ያ ነገር እንዴት ነው ይህ ስብዕና የሚመጣው? እንዴት ነው እንደዚህ አይነት ደስ የሚል ብርሃን ያለው ማህበረሰብ መመስረት የሚቻለው የሚለው ይመስጣቸው ስለነበር ያጠኑት ነበር፣ ይጽፉ ነበር፣ ይገጥሙ ነበር፣ ወዘተ ብዙ ነገሮች እና በዛ ምክንያት ያስደስተኛል። ሁለተኛው ምክንያት ደግሞ ያን የአውሮፓውያን የነበሩበት ቀውስ አሁን ያለችው ኢትዮጵያ አሁን ሲባል አሁን በዚህ በ2014 እና 15 ማለት ሳይሆን ከ19ኛው 20ኛው መቶ ክፍለ ዘመን ወዲህ ያለችውን ኢትዮጵያ ቀውሶቿን በደንብ ያሳያል። እንደውም አንድ አይነት ነው ማለት ሁሉ ይቻላል። በአውሮፓ የጨለማው ዘመን የነበረው ምስቅልቅልና እኛ የምንቸገርባቸው ነገሮች ኦልሞስት አንድ አይነት ናቸው። እንደው አንድ ምሳሌ ብቻ ልጥቀስ። ምናልባት ከዚህ በፊት እንደዚህ አይነት ሌክቸሮችን ነገር ስሰጥ ሰምታችሁ ዩቲዩብ ላይ ያላወቃችሁ ካላችሁ፣ ለምሳሌ ነጋዴዎች ጋር ልምጣ። እንግዲህ ነጋዴ እዚህ ካለ ይቅርታ፣ እንደ ምሳሌ ነው። የእንግሊዝ ነጋዴዎች ምን ያደርጉ ነበረ? አንድ ምርት ሲኖር በደንብ በውድ ለመሸጥ እንዲመቻቸው የለም ይሉ ነበረ። መጋዘን ውስጥ ይደብቁና የለም የለም። ከዛ በጣም ጥረት ሲፈጠር ይጠብቁና በውድ ዋጋ አውጥተው ይቸበችቡታል። በዚህ ምክንያት ኑሮ ውድነት በጣም ይስፋፋና ሰው ይማረር ነበር። አንድ አይነት አይደለም። በሁሉም አንጻር ብታዩት፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ ሃይማኖታዊ፣ ሁሉንም ነገር ስታዩት አንድ አይነት ችግር ነው የነበረው እና ከዛ ውስጥ ታዲያ ሲወጡ ማለት ያው እንዳልኳችሁ ብዙ ኮምፕሊኬትድ ነገሮች አሉት፣ ግን ያንን ለመዋጋት ሲሞክሩ የሄዱባቸው ሂደቶች ብዙ ስልጣኔዎችን አጥንተዋል። የኢትዮጵያን በደንብ አጥንተዋል። ግን አንድ የሬኔሳንስ ምሁራን የሚሉት ነገር አለ። የኢትዮጵያውን መጽሐፎች ላይ ታገኙታላችሁ። ሁሉም ስልጣኔ ይወድቃል፣ ይነሳል። የራሱ የሆነ የመበተን፣ የመሰብሰብ፣ እንደገና የመፍረስ፣ እንደገና የመገንባት ሂደት አለው እና ለዚህ በጣም ቆንጆ ማሳያ እስራኤል ራሷ ናት ይላሉ። እስራኤል ማለት ያው አሁን ያለችው ሳትሆን ከክርስቶስ ልደት በፊት እንደ ሀገር ትኖር በነበረበት ጊዜ ያለውን ሁኔታ ማለት ነው። እስራኤላውያን ሲበተኑ፣ እንደገና ሲመለሱ፣ ሲማረኩ፣ እንደገና ወደ ሀገራቸው ሲመለሱ፣ ሲወሯቸው፣ እንደገና ነጻ ሲወጡ፣ በዚህ ሂደት ውስጥ ያለው ነገር ሬኔሳንስን ያሳያል። የተበላሸን ነገር መልሶ የማስተካከልን ሂደት ያሳያል። ዲቴይሉ ደግሞ ሁሉም በሚያውቀው መጽሐፍ ቅዱስ ላይ የተጻፈ ስለሆነ ለመማማሪያ ቤስት ነው ይላሉና እኔም በጣም ጥሩ ብዬ ከመንፈሳዊ አተረጓጎሞች አንጻር ሳይሆን እስቲ ከዚህ ከሬኔሳንስ አንጻር እንኳን እስቲ ሊየው የእስራኤልን ታሪክ ብዬ አየው። አንድ ሰሞን በደንብ አጠናሁት። ገና ብዙ የሚጠና ነገር አለው፣ ግን 15 ደቂቃ ነው ያለኝ። ስለዚህ አንዷን ነገር ብቻ ነው ማካፍላችሁ ዛሬ። ከባቢሎን ሲመለሱ 70 ዓመት ነው ባቢሎን በምርኮ የኖሩት። ተመልሰው መጥተው ገና ቤታቸውን መጠራረግ ሲጀምሩ ገና በቃ እንደ የወዳደቀውን ማንሳት የፈራረሰውን ገና መርዷቸውን ሲሰሙ ገና ምን ሲሉ ከሌት ደረሰ ከሌ መጣ ወይ ከሌ ቤተሰብ አለቀ ወይ ምናምን እየተባባሉ ባለበት ሰዓት ላይ ፈጣሪያቸው ምን አላቸው? በመልእክተኛ በኩል ነው እንግዲህ
እኔ ባጭሩ ነው የምነግራችሁ። እንግዲህ እኔ ሁሉ ነገር አስተካክለዋለሁ፣ ተመልሳችሁ ትገነባላችሁ፣ ችግር የለውም። እናንተ ግን ይሄን አድርጉ አላቸውና አንድ የቤት ስራ ነው የሰጣቸው። ማህበር መስርቶ አላላቸውም፣ ፖለቲካ ፓርቲ መስርቶ አላላቸውም። እኔ ራሴ ጓግቼ ነው እዛ ጋር ያነበብኩት ምን ሊላቸው ነው ብዬ። ድርጅት አቋቁሙ አላላቸውም፣ ገንዘብ አዋጡ አላላቸውም። ይሄ ሁሉ ነገር በኋላ የሚመጣ ነዋ። የምታደርጉት ምን መሰላችሁ አላቸው፣ እያንዳንዱ ከባልንጀራው ጋር እውነትን ይነጋገር። አይገርምም? እያንዳንዱ ከባልንጀራው ጋር እውነት እውነቷን ይነጋገር፣ ስለምንም ነገር ቢሆን ማለት ነው። ስለ ሀገርም ቢሆን ወይንም እዚሁ ስለገቡበት ጦስም ይሁን ስለተከሰቱ ነገሮችም ይሁን ወይንም ሁኔታዎች እየመጡ እያዩ ዝም ስላሉ ሰዎች የእነሱንም ለመውቀስ ሊሆን ይችላል። ብቻ እውነቱን ይነጋገር። እናንተ ይሄን አድርጉ፣ ሌላውን እኔ ጨርሰዋለሁ አላቸው ብለን እንውሰደው። እንግዲህ የውሸት ባህል ነግሶ ነበር ማለት ነው። ሁሌ የሚበትናቸው እስራኤልን የውሸት፣ የመሸነጋገል፣ የመከዳዳት፣ የማስመሰል፣ ደብል ስታንዳርድ መሆን። ደብል ስታንዳርድ በተለይ በጣም ለመለየት አስቸጋሪ ናት። ውይ በጣም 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 ትሸውደናለች። ደብል ስታንዳርድ ማለት ለራሳችሁ የምትከተሉት ፕሪንሲፕል ሌላ ነው፣ ሌላው ላይ የምትጭኑት ፕሪንሲፕል ግን ሌላ ነው። እንደዛ መሆን የብዙ ሰው ፈተና ነው። የሚገርማችሁ ደብል ስታንዳርድ መሆንና እንዲህ አይነት ነገሮች እንግዲህ እስራኤልን ለውድቀት ያደረሷት እነሱ ነበሩ ማለት ነው። ወደ እውነቱ እናንተ እውነትን መናገር ስትጀምሩ መነሳት ትጀምራላችሁ። አሁን በጣም ከዛ እኔ ብዙ ትምህርት ነው የወሰድኩት ከዛች መስመር ብቻ። ለምን ብትሉ ብዙ ጊዜ እውነተኛ ሰው ለመሆን እውነትን ለመናገር ምናምን ገና ነገሮች እስኪመቻችሁልን እንጠብቃለን አይደል? የተመቸ ስርዓት ሲኖረን ነው እኮ እውነት የምንናገረው የሚል ነገር አለን ብዙ ጊዜ። በእርግጥ አንዳንድ ጊዜ እውነትን መደበቅ ያስፈልጋል አይደል? ኬፕ ኢት አውት ኦፍ ዘ ሪች ኦፍ ችልድረን የሚባሉ አይነት እውነቶች አሉ አይደል? እንደ መድኃኒት ወይም ደግሞ አላስፈላጊ መስዋዕትነት የሚያስከፍሉም ሊኖሩ ይችላሉ። ሰው ለምን ፈራ ተብሎ በፍጹም አይወቀስም። ግን እያወቅን የምንሸሽጋቸው እውነቶች ወይም ደግሞ ሆን ብለን የምንፈጥራቸው ሀሰቶች፣ ለምሳሌ አሁን ሰሞኑን ሲዘዋወር የነበረ ፌስቡክ ላይ ያየሁት እኔ ዛሬ ነው ያየሁት፣ ገርሞኛል። አዲሱ የአራተኛ ክፍል የሂሳብ መጽሐፍ የግዕዝ ቁጥሮች ከግሪክ ነው የመጡት ይላል። ደግሞ እኮ የሚገርመው አጻጻፉ ራሱ የግዕዝ ቁጥሮች በቀጥታ ከግሪክ ነው የመጡት ነው የሚለው። በቀጥታ ምናምን እንደ ሲገቡ ምናምን ራሱ ያየ ነው የሚመስለው ሰውየው አጻጻፉ። ግሪኮቹ ራሳቸው የማይሉትን ማለት ነው፣ እነሱ ራሳቸው እንደዛ አይሉ። እና እንደዚህ አይነት ውሸት የሆኑ ነገሮችን በጣም ጽንፈኛ ነገር የሚፈጽሙ ሰዎች እኮ ብዙ ውሸት ያመኑ ሰዎች ናቸው። እዚህ ጋር እየፈበረክን የምንሰጣቸው ከሆነ እና እኛም ደግሞ ሳይታወቀን ደብል ስታንዳርድ የሚኖረን አይነት ነገር ከሆነ የሚከሰተው ነገር በሙሉ ለምን ይገርመናል እላለሁ ብዙ ጊዜ። እና እውነትን ተነጋገሩ የምትለው ነገር በጣም እንድንይዛ ትፈልጋለሁ። በተለይ በተለይ ደግሞ ከዚህ ጽንሰ ሀሳብ ጋር ከጦቢያ ጽንሰ ሀሳብ ጋር ለሚጋጩ ይሄ በጣም ወሳኝ መልእክት ነው። ሀሰትን ሰው ለምን ይወዳል ብዬም ጠየቅኩ ራሴንና የተወሰነ ትንሽ ፊሎሶፊካል ነገሮችንም ማየት ነበረብኝ። የሚገርማችሁ ነገር ሰው ሀሰትን የሚወድበት ምክንያት ሳያውቁ መታለል አንድ ነገር ነው፣ እሱ ሁላችንም ላይ ሊደርስ ይችላል። ሀሰትን የሚወደው ግን አንድ ሰው ክፉ ሲሆን ብቻ ነው። አይገርምም? ሌላ ምንም ኤክስፕላኔሽን የለውም። ክፉ ሲሆን ብቻ ሀሰት የሚናገር ሀሰት የሚጽፍ ሰው ክፉ ነው። በቃ ሌላ ምንም ኤክስፕላኔሽን የለውም። ሌላ ምንም መነሻ የለውም። እና እውነትን ይወዷት ዘንድ እስቲ አንድ አራት ደስ የሚሉ የእውነትን ባህሪያት ልናገር በቀረችኝ ደቂቃ። አንደኛ፣ እውነትን የያዘ ሰው በሰላም ይመራል፣ ሰላም ይገጥመዋል፣ ጸጥታ ይኖራል። ሁልጊዜ የማንወጣው ነገር ውስጥ እዛው የምንሽከረከር ከሆነ የሚገርማችሁ ነገር ብዙ ሀሰት አለ ማለት ነው። በጣም ሲምፕል ሎጂክ ስትከተሉ ወደዛ ነው የምትሄዱት። ብዙ ውሸት አለ ማለት ነው። ብዙ የማይነገር እውነት አለ ማለት ነው። ብዙ የተፈበረከ ሀሰት አለ ማለት ነው። ኃላፊነቱን መወጣት እያለበት ያልተወጣ አለ ማለት ነው። እውነትን በመናገር እውነትን በመግለጥ ብዙ መረጃዎች ይሰበሰባሉ። ብዙ ነገር ሰው ሳይጠየቅ ብዙ ፌስቡክ ላይ ራሱ ማለት ነገር ያወራል አይደል? እንደው ስልኩ ራሱ ጠልፋችሁ መስማትም የለባችሁም በዚህ ዘመን። ሁሉም ሰው ሀሳቡን ይገልጻል። ያ ሁሉ መረጃ ተሰብስቦ ግን ወደ እውነት የማይመጣ ከሆነ እውነትን ለመግለጥ የማይጠቅም ከሆነ እንግዲህ ዝም ብለን እየፈራ ነው ልንኖር ነው ማለት ነው። ምንድን ነው ልናነግስ ያሰብ ነው? ሀሰትን። ሀሰት ከነገሰ ደግሞ ኦልዌይስ ኤ ሜስ፣ ሁል ጊዜ። ሁለተኛ የእውነት ባህሪ፣ እውነት ሰፊ ናት።
ሰፊ ናት። እውነት ትቀጥናለች እንጂ አትበጠስም ይባል አባባል እየሰማን ነው አይደለም? ይኖር ነው ትቀጥናለች የተባለው ለኛ እይታ ነው። ምክንያቱም ብዙም ይደግፋት ሰው ላናገኝ ስለምንችል ላናይ ስለምንችል ለኛ እይታ ቀጥና ትታየናለች እንጂ እውነት ግን ቀጭን አይደለች። በጣም ሰፊ ናት። ወደ ላይ ታሳያለች፣ ወደ ጎን ታሳያለች። ጠፈር ደፈር አድማስ ምናምን አይከለክላትም፣ ግርግዳው አይወስናትም። የኛ የማይንድ ሊሚቴሽን ራሱ እሷን አይወስናትም። እስክናያት ድረስ ገና ሰፊ ሆና በስታ ትገኛለች። እንደውም መጽሐፍ ቅዱስ ላይ ምን ይላታል? እውነት እስከ ደመና ትደርሳለች ይላል። ትንሽ ነገር አይደለችም። ሰፊ ነገርን ስለምትሰጥ ከዛ በኋላ የሐሳብ ደሃ መሆን የለም፣ የዘዴ ደሃ መሆን የለም፣ የመላዎች ደሃ መሆን የለም። ምናልባት ስራ አጥነት ሙሉ አይኖርም፣ ምክንያቱም ብዙ ነገር ይታየናል። እነዚህ ሁሉ ሜሶች የሚፈጠሩት የማንሰማቸው የማይነገሩ እውነቶች ስላሉ ነው ብዬ ነው የማምነው። ሶስተኛ የእውነት ባህሪ፣ እውነት አነቃቂ ናት። በጣም ታነቃቃለች። ድባቴ የሚባል ነገር አለ አይደል? በአሁን ሰዓት ዲፕሬሽን የተጫለም የተጫነው መስሎ ይሰማዋል ብዙ ሰው። ይሄንን ብዙ ሰው የምለው ይሄንን የተወሰነ ዳታ ስለሰማው ነው። ብዙ ወጣቶች የዲፕሬሽን ተጠቂ ናቸው በአሁን ሰዓት ይባላል። የሚገርማችሁ ነገር ዲፕሬሽን የሚኖረው ብዙ ውሸቶች ሲኖሩ ነው። ብዙ ያመናቸው ውሸቶች። አንድን ሰው የሆነች እውነት ጣል ስታደርጉለት በህይወቱ ዙሪያ፣ በሀገሩ ዙሪያ ሊሆን ይችላል፣ በማንነቱ ዙሪያ ሊሆን ይችላል፣ ወዲያው የመነቃቃት ባህሪ ያለው the best motivator ነች። አሁን እኮ motivational speaker ብዙ ያስፈልገን፣ ምናልባትም ለዛ ሊሆን ይችላል አይደል? ብዙ ማነቃቂያ። የሰራ ተነሳሽነት ይሞቷል፣ ሞራሌ ደቋል፣ እንደዚህ ሆኗል፣ አልታየኛለ፣ የጋረደ ብዙ ነገር ስላለ ማለት ነው። ይሄንን የምለው ኃላፊነት መወጣት ያለባቸው ሰዎች ያሉ ስለሚመስለኝ ነው። በየቦታው ላይ እያወቁ ዝም የሚሉ ወይንም እያወቁ ሐሰትን የሚፈበርኩ ወይም ደግሞ እውነትና ንጋት ያደር ይጣራል በራሱ ጊዜ ብለው ችላ ያሉ በብዙ ነገሮች በብዙ መንገዶች ዝርዝር ውስጥ አልገባም ብዬ ነው ላይ ላይውንም የሚሄደው ጊዜያችንም አይፈቅድም ለዛ። አራተኛ እውነት ነጻነትን ታመጣለች። እውነት ነጻ ታወጣለች የሚለውን አባባል እናቀዋለን አይደለም? በመጽሐፍ ቅዱስ ላይ ነጻነትን ታመጣለች፣ ነጻ ታወጣለች። ከምን? ከክፋት፣ ከድንቁርና፣ ከጨለማ፣ ከጦርነት፣ ከዘረኝነት፣ ከምናምን ከማንፈልጋቸው ነገሮች ሁሉ ወደ ኋላ ጥለናቸው መሄድ ከምንፈልጋቸው ነገሮች ሁሉ ታድነናለች፣ ነጻ ታወጣናለች። ኢትዮጵያ ስሟ ኢትዮጵያ ነው፣ ሌላኛው ስሟ ብሔረ አጋዚት ነው አይደል? ነው ነው ያልኩት ነበር አላልኩም? አስተውላችሁ ከሆነ ነው ብሔረ አጋዚት ነው። ምን ማለት ነው? ነጻ የምታወጣ የነጻ ውጪዎች ምድር፣ ነጻ የሆኑ ሰዎች ምድር። ወይንም ደግሞ እንደውም ይሄና ቃሉን ራሱ ተውሰውታል አይደለም? ዘላንድ ኦፍ ዘ ፍሪ ባውን ሰዓት ማናት? ዘላንድ ኦፍ ዘ ፍሪ ብሔረ አጋዚት ማለት እኮ ነው። ማናት ራሷን እንደዛ የምትለው ባውን ሰዓት? ዩኤስኤ አይደለ? ስሙን ወስደዋለች። ናት ወይ ስንል ግን እንግዲህ ብዙ ክፋቶች እዛ ውስጥ አለ፣ ብዙ ጥፋቶች እየተሰሩ ግን እነሱ ስልጣኔያቸው ምናልባት ሳይነካባቸው ይቀጥላሉ። እኛስ ሲባል እንግዲህ ብሔረ አጋዚት የተባለችው እውነት ነገሮች ብቻ ስለሚስማሟት ነው። ከዛ ውጪ ስንሆን አይመቸንም። እንደምናየው በቃ ለረጅም ጊዜ እንዳየነው አይመቸንም። አሜሪካኖቹ ዋሽተው መኖር ይችላሉ፣ ምክንያቱም ዘላንድ ኦፍ ዘፍሪ ብለውታል ራሳቸውን፣ ግን ብሔረ አጋዚት አይደሉም። በዛ አይገደዱም፣ በጨረታው አይገደዱም፣ እውነተኛ ሆኖ ለመገኘት አይገደዱም። እኛ ግን ብሔረ አጋዚት በተባለች ቦታ ስላለን እውነተኛ ሆኖ ለመገኘት እንገደዳለን፣ አለዚያ አይመቸንም። ደግሞ ያው እንግዲህ ላንድ ኦፍ ዘ ፍሪ የሚባለውንም ደግሞ ከኢትዮጵያ ነው የተወሰደው ትላላችሁ። እንደ ሁሉ ነገር ከኢትዮጵያ ተወሰደ የምትሉት ነገር አላችሁ የሚሉት አለ። እንግዲህ ያንንም ትችት ኤክስፔክት አደርጋለሁ፣ ግን በማስረጃ ነው እንጂ ያው ዝም ብለን አይደለም የምንናገረውና ቅድም እንዳልኳችሁ ከዚህ ጽንሰ ሐሳብ ጋር ለሚጋጩ ማለት የምፈልገው ነገር ይቺን ሀገር ባህሪዋን ማወቅ ያስፈልጋል። እንመራታለን፣ እንታገልላታለን፣ እንጽፍላታለን፣ እናዜምላታለን፣ እንገጥምላታለን፣ ደርስንላታለን ለምንላት ሀገር መጀመሪያ ተረድተናት ነው አይደል መሆን ያለበት? በደንብ ልናውቃት ያስፈልጋል። የራሷ የሆነ ዩኒክ ባህሪዎች አሏት። ስንነካቸው መልሶ እኛን ሆኖ እሳት ሆኖ ላፍ የሚያደርገን ኡፎ የሆኑ ብዙ ነገሮች አሉ በዚች ሀገር ዙሪያ ላይ እና እውነት አንዱ ባህሪዋ ነው። እውነትን ለመናገር፣ እውነትን ለመስራት፣ እውነትን ለማሰብ እንድፈር ለማለት ወዳለው አመሰግናለሁ።